በድጋሚ ጤና ይስጥልን። ወደ ቀዳሚ ዜና እንለፍ። በኢትዮጵያ የውስጥ ጉዳይ ጣልቃ የሚገቡ ሀገራት ከድርጊታቸው እንዲታቀቡ ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ጥሪ አቀረበ። ቅዱስ ሲኖዶሱ ከግንቦት 17 ቀን 2013 ዓ.ም ጀምሮ ሲያካሄድ የቆየውን ጉባኤ አጠናቋል። የጉባኤውን ማጠቃለያ አስመልክቶም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ መግለጫ ሰጥቷል። ወይንሸት ዘውዴ። የቅዱስ ሲኖዶስ ጉባኤ መጠናቀቁን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በሰጡት መግለጫ ኢትዮጵያ በዘመናት ዳር ድንበሯን ጠብቃና አስጠብቃ ያለ ቅኝ ግዛትና ያለማንም ጣልቃ ገብነት አንድነቷን ጠብቃ የቆየች ሀገር መሆኗን ጠቅሰዋል። ሆኖም በአሁኑ ጊዜ አንዳንድ የውጭ ሀገራት ከሩቅና ከቅርብ ግንባር በመፍጠር በሀገሪቷ ሕልውና ላይ እያደረጉት ያለውን ጣልቃ ገብነት እንዲያቆሙ ቅዱስ ሲኖዶሱ ማሳሰቡን ገልጸዋል። ኢትዮጵያውያንም ከምንጊዜውም በላይ ሀገራዊ አንድነታቸውን ከውጭ ወራሪና ጣልቃ ገብነት በመጠበቅ በጋራ እንዲቆሙም ጥሪ ቀርበዋል። በአሁኑ ጊዜ አንዳንድ የውጭ ሀገራት ከሩቅ እና ከቅርብ ግንባር በመፍጠር በሀገራችን ሕልውና ላይ እያደረጉት ያለው ጣልቃ ገብነት ሀገራዊ የመልማት ፍላጎታችንን ለመግታት ዳር ድንበራችንን ለመድፈር እያደረጉ ያለውን ሙከራ ጎረቤት ሀገራት ጭምር በጠላትነት እንዲነሳሱብን እያደረጉ ያለው ቅስቀሳ ተዘዋዋሪ ቅኝ ግዛት በመሆኑ ቅዱስ ሲኖዶስ ተቃውሞታል። ኢትዮጵያ ማንኛውንም ሀገር ሳትጎዳ በተፈጥሮ ሀብቷ ለመልማት የምታከናውናቸው ስራዎች በየትኛውም ኃይል ሊደናቀፍ አይገባም ብለዋል። በመሆኑም በልማት ለማደግና ዜጎቿን ከጨለማ ለማውጣት የምትገነባው የህዳሴ ግድብ ዳር እስኪደርስ የሁሉም ድጋፍና ትብብር አስፈላጊ መሆኑን ጠቁመዋል። ሀገራችን ኢትዮጵያ በልማት እንድታድግ ሌሎች ሀገራት ከደረሱበት ደረጃ ለመድረስ በዚሁም ዜጎችን ከጨለማ ወደ ብርሃን ለማውጣት ታስቦ እየተገነባ ያለው ህዳሴ ግድባችን ወደ መጨረሻው ምዕራፍ እየቀረበና ለኢትዮጵያውያን ሁሉ የአንድነታችን ማሳያ እየሆነ በመምጣቱ አሁንም ለግንባታው ፍጻሜ መላው ኢትዮጵያ እንዲረባረብ ጉባኤው ጥሪውን አቅርቧል። በሽግግር ሂደት ላይ የምትገኘው ኢትዮጵያ በቀጣይ ህዝባዊ ምርጫ ለማካሄድ ዝግጅት ላይ መሆኗን የገለጸው መግለጫው ገዢው ፓርቲም ሆነ ተፎካካሪዎች ለምርጫው ሰላማዊነት መስራት እንዳለባቸው ጠቁሟል። በምርጫው የሚመጣውን ውጤት ሁሉም አካል በጸጋ በመቀበል ኢትዮጵያዊ ጨዋነት የሚታይበት ምርጫ እንዲሆንም ጉባኤው የሰላም ጥሪውን አቅርቧል። ኢትዮጵያውያንም ለሀገርና ለህዝብ ይበጃል የሚሉትን እንዲመርጡና ለምርጫው ሰላማዊነት የበኩላቸውን እንዲወጡ ቅዱስ ፓትርያርኩ አሳስበዋል። ኢትዮጵያ በአሁኑ ጊዜ በሽግግር ላይ የምትገኝ በቀጣዩም ህዝባዊ ምርጫ ለማካሄድ በከፍተኛ ዝግጅት ላይ መሆኗ ይታወቃል። በመሆኑም ገዢው ፓርቲም ሆነ ተፎካካሪዎች ለሀገራችንና ለህዝባችን የሚጠቅመውን ሰላማዊ መንገድ እንዲከተሉ መላው ህዝባችንም ለሀገርና ለወገን ይጠቅማሉ የሚባሉትን በመምረጥ ሁሉም አካል ውጤቱን በጸጋ በመቀበል ኢትዮጵያዊ ጨዋነትን የምናስመሰክርበት ምርጫ እንዲሆን ጉባኤው የሰላም ጥሪውን አቅርበዋል። በኢትዮጵያ በተለያዩ አካባቢዎች በተፈጠረው አለመግባባት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን ማሰብ እንደሚገባም አመላክተዋል። በተለመደውና በኖረው የመረዳዳትና የመተሳሰብ ባህልም ከምንጊዜውም በላይ ለችግራቸው መድረስ እንደሚገባ ቅዱስ ሲኖዶስ ጥሪውን አቅርበዋል። በሀገራችን በተለያዩ አካባቢዎች በተፈጠረው አለመግባባት ምክንያት ከቤት ንብረታቸው የተፈናቀሉ ያለመጠለያ የሚገኙና በዚሁ ተላላፊ በሽታ ምክንያት ችግር ላይ የወደቁ ወገኖቻችንን በተለመደውና በኖረው የመረዳዳትና የመተሳሰብ ባህላችን ከምንጊዜውም በላይ
አሁን ለችግራቸው እንድንደርስላቸው ቅዱስ ሲኖዶስ ጥሪውን አቅርቧል። በምስራቅ ጎጃም ሀገረ ስብከት በጎንቻ ሲሶ እነሴ ወረዳ በመስካበ ቅዱሳን ቆጋ ኪዳነ ምሕረት በሕገ ወጥ መንገድ የቤተ ክርስቲያኗን ዶግማና ቀኖና በጣሰ መልኩ ራሳቸውን በራሳቸው ጳጳስና ፓትርያርክ አድርገው የሾሙ መምህር ሄኖክ ፈንታ፣ መምህር አባ ኪዳነ ማርያምና መሪጌታ ሙሉን ከግንቦት 19 ቀን 2013 ዓ.ም ጀምሮ በቅዱስ ሲኖዶስ ምልአተ ጉባኤ መወገዛቸው ተገልጿል። የቅዱስ ሲኖዶስ ምልአተ ጉባኤ ከግንቦት 17 እስከ 23 ድረስ ለ6 ቀናት ሲያካሂደው የቆየውን ጉባኤ አጠናቋል።